እንግዳ መስመር ላይ ያሉ ይስማውታል? አዎ ነው ተናስልኝ። እሺ አንድ ጊዜ አድማጮቻችን በፕሮግራማችን መግቢያ እንደገለጽነው ዛሬ አንድ እንግዳ ይዘን ቀርበናል። እንግዳችን በኢትዮጵያ ፖለቲካ ትግል ለረጅም አመታት የቆዩና ተመክሮ ያላቸው በመሆኑ ኢትዮጵያዊነት የገጠሙትን ፈተናዎች የትግሉን ሂደትና አቅጣጫ በመሳሰሉ ዙሪያ አስተያየት እንዲሰጡን የጋበዝናቸው ዶክተር አፈወርቅ ተሾመ ይባላሉ። ዶክተር አፈወርቅ ተሾመም የኢትዮጵያ አንድነት ሬዲዮን ግብዣ አክብረውና ተቀብለው በአሁኑ ሰዓት በስልክ መስመራችን ከኛ ጋር ይገኛሉ። እንግዲህ ከሳቸው ጋር የምናደርገውን ውይይት እስከ መጨረሻው እንድትከታተሉ በድጋሚ በአክብሮት እንጋብዛለን። ጤና ይስጥልን ዶክተር አፈወርቅ እንደምን ዋሉ እንደምን ሰነበቱ? ጤና ይስጥልኝ እንደምን አላችሁ? እኔም አመሰግናለሁ እንግዳችሁ ስላደረጋችሁኝ። አድማጮቻችሁንም እግረ መንገዴን ሰላም ላለሁ። በጣም እናመሰግናለን ዶክተር። ዶክተር አፈወርቅ በቅድሚያ ከኢትዮጵያ አንድነት ሬዲዮ ጋር ለመዋያት ፈቃደኛ ሆነው በሰዓቱ ስለተገኙልን ምስጋናዬን በማስቀጠም ወደ ጥያቄ እገባለሁ። እስኪ ዶክተር አፈወርቅ ተሾመ ማን ናቸው ለሚሉ አድማጮች ራስዎን እንዲያስተዋውቁና ውይይታችንን በዚሁ ብንጀምረው አመሰግናለሁ። እሺ አፈወርቅ ተሾመ ባላለሁ የምኖረው ጀርመን ሀገር ነው። እዚህ ጀርመን ከመምጣቴ በፊት ሞስኮ ነው የተማርኩት እና ሞስኮ በነበርኩበት ጊዜ የኢትዮጵያ ተማሪዎች ነጻ የኢትዮጵያ ተማሪዎች አንድነት ማህበር መሪ ነበርኩኝ እና ይህ የተማሪዎች ማህበር ወያኔዎች በገቡበት ጊዜ ከለንደን ፒስ ኮንፈረንስ ጀምሮ ሲታገላቸው የነበረ ነው። ለ32 ቀንም ሞስኮ በሚገኘው የኢትዮጵያ ኤምባሲ ውስጥ የረሃብ አድማ ፕሮቴስት ያደረገ ድርጅት ነበር እና ከዛም በፊት ከዛም በኋላ በዚህ በኢትዮጵያ ጉዳይ ላይ በተለያየ ጊዜ እንደ አክቲቪስት ከፍተኛ እንቅስቃሴዎችን አድርጌያለሁ። በሙያዬ ከናቹራል ሳይንስ ነኝ። ሞስኮ ቬተሪነሪ አካዳሚ ነው የጨረስኩት። በኋላም ፖስት ግራጁዌት በአኒማል ኒውትሪሽን እዛው ሞስኮ ቬተሪነሪ አካዳሚ ውስጥ ጨርሼ ነው አሁን እንግዲህ ወደ በስደት ላይ የምገኘው። ይህን ካልኩ ትንሽ ኢንትሮዳክሽን የሚያገኙ ይመስለኛል አድማጮቻችሁ። በጣም እናመሰግናለን። ከበቂ በላይ በቂ ነው ዶክተር። እስኪ ከሀገራችን ተጨባጭ ሁኔታ እንነሳና ከሰሞኑ በሀገራችን ስለተፈጸመው የመሰዋዕትነት ክብር ጉዳይ እንወያይ። ሰሞኑን አንድ የኔ ሰው ገብሬ የተባለ መምህር በደቡብ ኢትዮጵያ ለነጻነት ለፍትህና ለመብት ጥሪ አድርጎ ባራያነት ህይወቱን አጥፍቷል። ይህ ጥሪ ደግሞ ለመላው የኢትዮጵያ ህዝብ ነው። ወያኔ የጫነንን የግፍ ቀንበር አውልቀን ለመጣል ከፍርሃታችን ነጻ እንውጣ ብሏል። አደራውን በህይወት ላለው ሰጥቶም አልፏል። ይህን ጥሪ በማዳበር የሚሰጧቸው ግንዛቤዎች ካሉ ቢተቹበት እስኪ። አዎ እኔም ሰምቻለሁኝ። የተለያዩ ዜና እንትኖች ዘግበውታል እና እጅግ በጣም ክብር ልንሰጠው የሚገባ መስዋዕትነት ነው። ዛሬ ሀገራችን ሁላችንም የምናቀው ነው ያለችበት ሁኔታ ሰርቶ መኖር የማይቻልባት ሀገር ነች። ዜጎች በሀገራቸው ስደተኛ ሆነው የሚኖሩባት ሀገር ነች። ሉዓላዊነቷን ያጣች ሀገር ነች እና ይሄንን የተደራጀ እብሪት ለመቋቋም እና በአጠቃላይ ህይወት ለማትረፍ ሰዎች ህይወት መስዋዕት ማድረግ አለባቸው። ይሄ ወንድማችንም የፍራት ቆፈን በሰፈነበት አትሞስፌር ውስጥ
የለም ብሎ ያንን የፍራሃት ዝምታ በጥሶ ወጥቷል የሚል እምነት ነው ያለኝ እና ትልቅ ክብር ልንሰጠውና ከሱ ጀግንነት ልንማር ይገባል። በርግጥ አገዛዙ ይሄንን የወንድማችንን መስዋዕትነት ከንቱ ለማድረግ የተለያዩ ፕሮፓጋንዳዎችን ይነዛል። በዚህ ግን ልንታለል አይገባም። ከዚህ ወንድማችን በፊትም ይህ አገዛዝ በአገራችን ላይ ይዞ የመጣውን ጦስ በመገንዘብ እነ ፕሮፌሰር አስራት ወልደየስ እና ሰፋ ማሩ በኋላም በቅንጅቱ ምርጫ ጊዜ ከ197 ያላነሱ ወጣቶች ህይወታቸውን መስዋዕት አድርገዋል። እነኚህን ጀግኖቻችንን ሁሉ ይዘን ነው አዲስ ጀግኖቻችንንም ገድል እየዘከርን መሄድ ያለብን እና በርግጥ በሀገራችን የትግል ታሪክ ውስጥ የፖለቲካ እንትን ውስጥ እንደዚህ አይነት ያልተለመደ ነው ራስን የማጥፋት ሂደት። ጠላትን ገጥሞ ገሎ ወይንም መሞት ይሄ ነው በሀገራችን እንትን ውስጥ ያለው እና ይሄ አዲስ ክስተት ነው። ሆኖም ግን ይህ አገዛዝ ከዚህ ይማራል የሚል እንትን የለኝም። ህብረተሰቡ ግን ይሄንን ጅማሮ ይዞ ጣላቱን አጥፍቶ በመጥፋት ለመጨረሻው ድል መዘጋጀት አለበት የሚል ሐሳብ አለኝ እና ለጊዜው ይሄን ነው የምለው። በጣም እናመሰግናለን ዶክተር። በቀጣው ደግሞ በጎሰኞች አስተሳሰብ ዙሪያና በኢትዮጵያዊነት ድርጅት ዙሪያ እስኪንወያይ። የኢትዮጵያን ህዝብ ትግል ድርጅት አልባ ከመያደርጉ ሁኔታዎች አንዱና ዋናው የጎሳ ድርጅቶች የሚያደርሱት ፕሮፓጋንዳ ነው። ኢትዮጵያዊነት ይህን የጎሰኞች ፕሮፓጋንዳ በቁርጠኝነት ለመቋቋም ብሎ ማሸናፊ ሆኖ ለመሆን ያልቻለው ለምን ነው ብሎ ያስባሉ? ይሄ በርግጥ በጣም ቁልፍ ጥያቄ ነው። በኢትዮጵያ ህዝብ ትግል ሂደት ውስጥ በደንብ ልናየው ልናጠናው እና በደንብ ተንትነን ትክክለኛ አቋም ልንወስድ ይገባል የሚል እምነት አለኝ። ትልቁ የግንዛቤ ጉድለት አለን። ዋንኛው ጉዳያችን በትክክል ጠላታችን ማን ነው? ምንድነው የሚፈልገው? ከጀርባው እነማን ነው ያሉት? ኤሚሊዮን እንትን በትክክል የተገነዘብን አይመስለኝም። ግማሹ የተሳሳተ ወገን ነው ይለናል፣ በመምከር ይመለሳል ይላል። ግማሹ ከስልጣን ብቻ ጉጉት አድርጎ እንደመጡ ነው የሚያያቸው። እነኚህ ግን በኢትዮጵያ ታሪክ ጠላቶች ታጅበው ኢትዮጵያን ላንዴም ለሁሌም ከዓለም ካርታ ሊያጠፉ ተልከው የመጡ ኃይሎች ናቸው። ቂም አርግዘው የመጡ ኃይሎች ናቸው እና ወደዚህ ወደ አገዛዙ በመጡበት ጊዜ ጣሊያኖች አገራችንን ካሁን ቀደም ለማያዝ በጎሳ የከፋፈሉትን የፖለቲካ ስልት ነው አሁንም ተግባራዊ ያደረጉት። የካርታው መከፋፈል አድሚኒስትሬቲቭ ሪጅኑ ጠቅላላ ሁሉ የጣሊያኖች ኮፒ ነው እና ይሄንን ተገንዝበን ይሄንን ፍራት ለመጣል የፍራቱን ባህሪ እና ድርጊት ሊመጥን የሚችል አደረጃጀትና ግንዛቤ ያንን በማዳበር አደረጃጀቱም እና የትግሉም ሂደት ከዛ አቋያ መቃኘት አለበት። በእኛ ግን እነዚህ ነገሮች እንትን ይላሉ። ለምሳሌ ብንወት ከዚህ አገዛዝ ውስጥ የወጡ ኃይሎችን አጥፎ ወደ ነጻነት እንሄዳለን የሚል ወይም ነጻ ወጡናል የሚል ግብጽ አስተሳሰብ ያላቸው ወገኖች አሉ። እነኛ ኃይሎች ግን አንድም ሶስቱም ሆነው የመጡ እርኩስ መንፈሶች ናቸው ነው እንደምላቸው። ከመለስ ጋራ በስልጣን ቢጣሉ እንጂ የኢትዮጵያው ጠቅላላ ዋናው ችግር የትግራይ ብሔርተኝነት ነው። ሌሎችንም በአግራችን ውስጥ ያሉ የጎሳንትሮች ፈልፍሎ አደራይቶ እዚህ ደረጃ ላይ ያደረሰው የኤርትራው ከመረብ መለስና ከመረብ ወደዛ ያሉት እነዚህ የትግራዮች ብሔርተኝነት ነው። ይሄ እነሱ ብሔርተኝነት ደግሞ እንዲያብብና እንትን ለዚህ ጥፋት እንዲበቃ ያደረጉት ደግሞ የኢትዮጵያ የታሪክ ጠላቶች ናቸው። ይሄንን ተገንዝበን ስናበቃ ነው ሶሉሽን ልንፈልግ የምንችለው እንጂ በብብቱ ስር እሳት ይዘህ የምታደርገው ትግል ዋጋ የለውም። እና እነኚህ በአንድ በኩል በስልጣን ላይ አለ፣ በሌላ በኩል አክሩፎ ያለ፣ በሶስተኛ ደረጃ ደግሞ እንደኛው ኢትዮጵያ እያለ ነገር ግን የትግራይ ብሔርተኝነትን ወይንም የነሱን ሱፐርሚሲ የሚነካ ነገር ላይ ስትመጣ ግን አሽመድምዶ ይጥላል። ይሄንን ልንገነዘብ ይገባል። ሰግሪጌሽን አይደለም እኔ እንትንም ነው፣ ነገር ግን ያለውን ነገር በመልኩ ልንጠራው ይገባል።
ያን ማድረክ ስንችል ነው በትክክል ለምንሄደው አለበለዚያ ተራመድን ስንል ተጠልፈን እንወድቃለን። በዚህ 20 አመት ውስጥ ያየነው ይሄ ነው። እና የህብረትን እንትን መልከታ አሁን ሰሞኑን ህብረት እነዚህ ነገሳ ድርጅቶች የተለያዩ እንትኖች አቅፎ አባብሎ እንትን ብሎ ይዞ የሚሄድ አይነት ቴንደንሲ ነው ሲያሳየ ነበረው ብዙ ጊዜ። ነገር ግን አውቶማቲካሊ አሁን ሄዶ ከኦኤልኤፍ እና ከግንቦት ሰባት ጋራ ያደረጋቸውን ባረጋይ በርሄስ ስም ያንንም መመልከቱ በራሱ ይሄንን የምለውን ኬስ የሚያረጋግጥ ይመስለኛል። እና ለዚህ ሁሉ ውድቀታችን ምክንያት የግንዛቤ ጉድለታችን ነው። ከዛ ሌላ የስነ ልቦናና የአምሮ ጦርነት ነው እየተካሄደብን ያለው። በሀገራችን ውስጥ ለደረሰው ሶሾ ፖለቲካል ክራይሲስ የተወሰነ የህብረተሰብ ክፍል ተጠያቂ ነው። ያንን ብለም እንድንቀበል ተደርገን ነው ያደግነው። እና አሁንም እና ባለፉት 50 አመታት ያ ነው ሲነገረን እናንተ ሲል የነበረው። ከዚህ መውጣት መቻል አለብን። የአምሮን ጦርነት ማሸነፍ መቻል አለብን። ለሀገራችን የጎሳ ፖለቲካ አደጋ መሆኑን አስጨብጠን መናገር መቻል አለብን። ከዛም አልፈን በገቢርም ምን ተገብረው የኢትዮጵያ አንድነት ላይ ያንን የኢትዮጵያን አንድነት የሚያረጋግጥ የፖለቲካ ሂደት መሆን አለበት። እና ይሄንን ስናደርግ በጠላቶቻችን ፊት ያምሮ ሽንፈትን እናሶግዳለን ማለት ነው። እንደምታዩት በተለያየ አካባቢ የአንድነቱ ኃይል ዲሞ